ተመልሰን ተገናኝተናል። የቅዳሜ ጫዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ። አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጫዋታ የእንግዳ ዝግጅት ነው። ዛሬ ቅዳሜ ሱር ነገ ትንሳኤ ነው። ለክርስትና እምነት ተከታዮች እንኳን ለትንሳኤ በዓል አደረሳችሁ። ከዚህ ከሸገሬ ድልበር ስቱዲዮ በበላቱቲ ወንጌላዊት ብርሃኑ የደንገነት መኳንንትና እኔ ማዛብሩ በያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉ እንመኛለን። መልካም የትንሳኤ በዓልም ይሁንላችሁ። ሸገር 102.1 የእናንተ ሬዲዮ። የዛሬ እንግዳችን የተዋጣለት ተዋናይ የተውኔት ድርሰት ጸሐፊና አዘጋጅ ነው። ወደ ቲያትር የገባው በምድር ጦር የሙዚቃ ቡድን በኩል ሲሆን ቅና ያገኘው በሀገር ፍቅር ቲያትር አቋርጦ ብሔራዊ ቲያትር ከገባ በኋላ ነው። በተዋናይነት በተውኔት ድርሰትና ዝግጅት ታዋቂ የሆነው የዛሬ እንግዳችን ተክሌ ደስታ በኢትዮጵያ ሬዲዮና ቴሌቪዥን ድራማ በመጻፍም ሆነ በመተወን እንዲሁም በፊልም ስክሪፕት ጸሐፊነትና ትወና ከሚታወቅባቸው መካከል በይልማ ሀብተየስ የልቦለድ ድርሰቶች ላይ የተመሰረቱት የቴሌቪዥን ድራማዎች ያልተከፈለ ዕዳ፣ ያበቀለሽ ኑዛዜ፣ እንዲሁም አምታታው በከተማ፣ ማንገደላት፣ እንደዚሁም የውብሸት ወርቅአለማው ድርሰት የሆነው የጥንቆላው መዘዝ የቴሌቪዥን ዝግጅቶች ናቸው። ተክሌ ደስታ በብሔራዊ ቲያትር መድረክ ላይ በእናት ዓለም ጠኑ፣ የአዛውንቶች ክበብ፣ በቀይ ካባ ስውር ደባ፣ አልቃሽና ዘፋኝ እንዲሁም በርካታ ተውኔቶች ላይ ተሳትፏል። ተክሌ ከዚህ በተጨማሪ በፊልም ድርሰት በህይወት ዙሪያ በተሰኘው የብርሃኑ ሽብሩ ፊልም ላይ ተሳትፏል። በትወናውም እንደዚሁ ብዙም ወደ ሚዲያ የማይቀርበውን ተክሌ ደስታን ከብዙ ደጅ ጥናት በኋላ የጨዋታ እንግዳ አድርገነዋል። ተክሌ እንግድነትን ስለፈቀድክልኝ በጣም አመሰግናለሁ። እንግዲህ ከስቅለት በኋላ ነው የተገናኘ ነው። እንዲገርመው ስለሆነ ዛሬ ፋሲካ ዋዜማ ላይ ነው። ለስራ ልፋ ብሎኛል ላይሽ እና ሁልጊዜ ውጣ ውረድ አላጣም። እንዴ እኔ አሁን አገር ቤት ገብቻለሁ፣ በግ መግዛት አለብኝ፣ ዶሮ መግዛት አለብኝ፣ ሰው ልሆን ፈልጋለሁ። አንቺ ደግሞ መጣሽ በዚህ ሰዓት እንኳን አደረሳችሁ በል እስቲ። ለማንኛውም እንኳን አደረሳችሁ። የምታውቁኝም የማታውቁኝም በጦር ግንባር ያላችሁ እንዲሁም በህመም ላይ ያላችሁ እግዚአብሔር ይፈውሳችሁ፣ እግዚአብሔር ያድናችሁ፣ የታሰራችሁም እንደዚሁ ያስፈታችሁ። አሜን አሜን። እንግዲህ ቄስ አድርግሽ አታጣም እኮ እንዴ አታጣም። ወደ ኋላ መለስ ብዬ ስቆፍር እኮ ወደ ጾመ ድጓው ሰፈር ሄዳለሁ። ስለዚህ ተክሌ በምድር ጦር የሙዚቃ ቡድን ወታደራዊ ሰልፍ ስልጠና ነው የተሰጣችሁ መጀመሪያ፣ ከዛ ደግሞ የሙዚቃ የትንፋሽ መሳሪያ ነው። ትንፋሽ መሳሪያዎች እንግዲህ ክላርኔትን ፈልግ ነበር፣ ድምፁም ደስ ይለኝ ነበር። አየሽ ከለከሉኝና የፍሬንች ሆርን ሰጡኝ። የሰልፈኛ ጥምዝ ነገር ናት እና እንትን የሚላትም ከእንትን ጋር ከዚህ ከፋንፋሩ ጋር አብራ እንትን የምትል እንጂ ለራሷ እንደ ዘፈን ነው የምትመለከቻት አለችም፣ ግን እንትኑን ታጅባለች። ይህን ከበሮውን ድራም ሜጀሮችን ድራሙን ምናምን ታግዛለች እና እንደሱ ታግዛለች። አልወደድኳትም። በኋላ ትራምፔት ሰጡኝ ከንፈሬ ይመስለኛል እና ማበጥ ጀምሩ። አልሆነም፣ እንዲህ መያዝ አለበት። ብዙ እኮ የትራምፔት ተጫዋቾች እኮ ከንፈራቸው የተለየ ነው አደለ? ልብ አላልኩም፣ ግን አልሆንም። የኔ ብቻዋናው ነገር አልሆንም፣ ያበላሻል፣ እንትን ያበላሻል። እና እሱም አልጣመኝም፣ ምንም አልሆንልኝም። በቃ ብለው አልሆንልኝም። ግን ምንድን ነው እያልኩ መፈለግ ጀመርኩ። ለራሴ መፈለግ ጀመርኩ። እዚህ ውስጥ ምንድን ነው የኔ አስተዋጽኦ መሆን ያለበት? ግን ሰልፍ ላይ ይሄ በደንብ ግራቀኝም በደንብ ትንለዋለሁ፣ እሰራለሁ በደንብ እና ስማቸውን ልረሳው ነው መሰለኝ፣ ኃይሉ ይባላሉ። ሲያዩኝ ደስ ይላቸዋል። እሳቸው ደግሞ ድራም ሜጀር ናቸው፣ እንደ ዘንጎርዋሪ ናቸው። በኋላ ነው እንትና ግርማ ሞገስ የተቀበላቸው የተሸለመ። እሳቸው ስታዲየም ይችን ብሏኑ ዘንጓን ውርውረው ለጃንሆይ እዚህ ሰላምታ ሲሰጡ ያንን ሲጨብጡ ጉምድ ብሎ ወደቀ። በጣም ይገርማል። በጣም የእሳቸው ኃይልና የትና የት እንደወረወሩት እዚህ ጋር ይህን ይዘው እዚህ ሰላምታ ሲሰጡ በቃ ጭብጥ አድርጉ ጉምድ አለ ከላይ። ግን
ምንም ቀጥ ብለው ነው ጎራዳውን ይዘው ሄዱት። ሸለማቸው ጃንሆይ ይገርማል። ይገር አየሽው፣ እንደዛ አይነት ስሜት ይኖረኝ ነበር። ግን እሱም ሳስበው አይሆንም ዱላ እየተጎረደ የሚወድቅበት ብዙ አልጣመህም። እና በዚህ ምክንያት እንግዲህ ተረት፣ መጽሐፍ ማንበብ፣ ቶማስ አበበ የሚባል አንድ ጓደኛ ነበረኝ። ምድር ጦር ነበር እንዴ እሱ? ከሀረር መጥቶ ምድር ጦር ነበር እኮ። እሺ። እሱ መጽሐፍት ያነባል። በአጋጣሚ አንድ የሀምሳ አለቃ ናቸው አሰፋ ጀነራል አሰፋ አያና ይመጣሉ ተብሎ ቲያትር እንግዲህ እኔ ተረስ ለመዋራ ወደ ቲያትር ውስጥ ልገባ እንደምችል አስበዋል። የሆነ ቲያትር አስቻለው የሚል ስሙ እሱን ቲያትር የባልና ሚስት ጉዳይ ነው፣ የጠንቋይ ጉዳይ ነው፣ እዛ ውስጥ አለበት። እሱን ነገር ይሰጡኛል። አሁን አነበብኩት። እዛ ላይ ነው እንግዲህ ጠንቋው ምን ማለት እንዳለበት፣ ባል ምን ማለት እንዳለበት፣ ሚስት ምን ማለት እንዳለበት የአባቴና የሙግቱ ሁኔታ እኔ ጋር መጣ። ቃለ ምልልስ። ሌላው ቶማስ መጽሐፍቶች ለምሳሌ አልወለድምን በቃሌ ነው ያወቅኩት። አስነበቡኛው በህይወቴ እሱን ለመስራት ሁልጊዜ መኛለሁ፣ በጣም መኛለሁ። አልወለድምን አልተሳካልኛል። በጣም ይገርማል። እንግዲህ አልወለድም እኮ እንደ ፖለቲካ መጽሐፍ ነው እኮ አልወለድም ምን አለ ፍለፊት የኔንም ኑሮ ይው ሳውስ በፍለፊት እኮ የማይታይ መጽሐፍ ነው አደለ? የምታስታውሰው አለ ከመጽሐፉ ላይ? አሁንም የዶክተሩ በጣም ያስገርመኛል። የዶክተሩ ወደኋላ የወደቀው ደደብ ብሎት ልጁ ሲያዋልድ አቤ ጉበኛ ክፉ አውሬ ነው ብለው ጠሉኝ ጓደኞቼ። በድንገት ስላዩኝ ከጎሬ ወጥቼ ጎሬን አይቻታለሁ። አቤን በደንብ አላቀውም፣ ግን ጎሬ የታሰረበትን ቦታ አይቻለሁ። በኋላ ፊደል በሰላሳ ቀን ብሎ ሲጽፍ ዴ አልኩ፣ ይህ ሰው የምነቀው በሰላሳ ቀን ፊደል መማር የሚነገርኩ መጽሐፍ ሰው አልኩ። ከዛ በኋላ ያለው ነገር ደሞ አፍሮ ነበርኩ። አንድ ጊዜ ልተዋወቀው ብሎኝ፣ ምክንያቱም ወታደርም ነው ብለውት መሰለኝ እንደዚያ በጣም ጠላኝ እና እኔም ሸሸሁት። አቤን እስከዚህ ይህን ነው የማውቀው። አልወለድም ግን ጽፏል የምር። እና ቶማስ እሱን ሰጥቶ አንተ በቃል ሸምድድሃል? ነገርኳቸው አንብቤ። የተረት ቀን አለ ሮብሮ እንደ ታለንት ሾ ነው እንግዲህ፣ እንደ ታለንት ሾ አሁን እንደምትዩ ማለት ያን የታለንት ሾ አይደለም ያኔ የተረት ቀን ሽማግሌ የተረት ነው። እና እሱን የዚህን ጊዜ ታደሰ ተክሌ ይህን ነገር አወቁና በዚህ በቲያትሩም በምኑም በሚያዩ ነገር ሽልማት መሰጠት አለበት ተብሎ ከአሰፋ አያና አርሙኝ የተባለ መጽሐፍ ሸለሙኝ። ማህተም ያለው ሁላ ቀረብከው? ባቀረብኩት ነገር ተሸለሙ። በዚህ ነው እንግዲህ ወደ ቲያትሩ መሳብ የጀመርኩት መሄድ የጀመርኩት። እንግዲህ የልጅ ወታደር ተብላችሁ ነው የተቀጠራችሁት? የመጀመሪያ ደግሞ አራት ብር ከሀምሳ አዎ። በኋላ በስንት መከራ ወደ 17 ብር ነው ከፍ አለ። ግን ይሄ ሲሆን እዛው አዳሪ ትምህርት ቤት አይነት ነው። ምግብ እዛ ይሰጧችኋል? ምግብ አለ፣ ሁሉ ነገር አለ፣ ልብስ አለ፣ ምን አለ፣ ልብስ አለ። ተክሌ አንዳንድ ፎቶግራፍ ይዘህልኝ መጥተሃል። ዩኒፎርም ይሄን ነበር የሚመስለው ያኔ። ይሄንን ይሄ ልብስ ለማን ነው? አንድ መሪ መጣ፣ ቁምጣ ነበር የምንለብሰው። እሱ ሲመጣ ቲቶ ይሄ ልብስ መጣልን ማለት ነው። ከቁምጣ ወደዚህ ተሸጋገራችሁ? አዎ። ገበርዲን ነው ይሄ ነገር? ቀይ ነው ከላይ ሱፍ ነገር ነው። በዚህ ነው ተሰልፋችሁት ቲቶን የተቀበላችሁት? እንደዛ ነው። እና ሙዚቃችዬ አይደለም እዛ ሰልፍ ጎበዝ ስለሆን ሰልፍ ውስጥ እንድገባ መሳሪያውንም ይዣል። መሳሪያውንም እኮ ይዛታል ያችን ድምጿ ድቡ ነው። መሳሪያውንም ይዣታል ይሉኛል። ንቃቴ ጥሩ ነበር። በጣም በሱ ተሰልፈ ቲቶን ተቀብለሃል። እንግዲህ አኮርዲዮን ይዘህ ደግሞ እዚህ ጋር አለ። ይሄ እሱ እንዲሁ ዝም ብዬ ምልሽ ወል። አንዳንድ ጊዜ ፒያኖም ትጫወቻለሽ እኮ የሆነ ነገር ስታይ ዶሮ የሚፋሱ አይ እሱን ለይቻለሁ። ግን አልገፋሁበትም። አይ ትዕግስት የለኝም ነበር ማለት ነው። ተክሌ እዚህ ፎቶግራፍ ላይ ሰዎች ከኋላ ዋና ይዋኛሉ። አንተ ባህር ዳርቻ ምን መሰለሽ በ60 ዓመተ ምህረት
ፍቅር ከሞት ያድናል የተባለ ቲያትር ጎጃም ይዘን ሄደን ነበር። የሻምበላ ፎርቅ ነው መሰለኝ እሱ ነው። ሻምበላ ፎርቅ የተረጎሙት እሳቸው ናቸው። ግን ድርሰቱ የተውፊቅ አልሐኪም ነበር። በኋላ ነው ያወቁት። ፍቅር ከሞት ያድናል። አገር ፍቅር በደንብ ተሰርቷል። እሳቸውም እኛ ጋር የመጡ ያስጠኑን ነበረ እና መላውን ኢትዮጵያ በሰራዊት ውስጥ ዞረናል። በሱ እዛው ምድር ጦር እያለ አዎ ከአምሃ ተወዳጅ ጋር ነበር ምንሰራ። አስተዋዋቂም አሁን ከአምሃ ተወዳጅ በተለ ሞክሬያለሁ። ተወዛዋዥም ነበርኩ። ምን የትኛው ዘፈን ማለት ድምፃዊ አስታውሳለሁ ለማ ደምሳ ሳላው እሱ ላይ አጃቢ ነበርኩ። ቀበል ነበር። ኧረ እንዴት ታዲያ እንጋብዛለን እሱን ፈልጋ አሁን እንትኔን ይሰረስረኛል ለምን እንደሆነ አላውቅም እንጂ እሞክራለሁ። ለቴሌቪዥን ነው ተወዛዋዥ ሆናችሁ? ለቴሌቪዥንም ለመድረክም? ለመድረክም ነው። እንትን እኮ ይሄድን ልደት አዳራሽ ነው ነው ቴሌቪዥን የመጀመሪያው እኮ ላይቭ እየተቀረጸ ነው ኮንሰራ። ልክ ነው። አዎ ለ55 ዓመት ተመረጥ ነው የአፍሪካ መንግስታት ሲመሰረት ኢትዮጵያ ውስጥ አይደለም የተመሰረተው። ልክ ነው። አዎ አዎ የዛን ጊዜ ነው ቴሌቪዥን ያየሁት። በዚህ በተክለ ሃይማኖት በምን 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 ቴሌቪዥን ይታይ ነበር ትላይ ተሰቅሎ አደባባይ ላይ ፖሊስምና አደባባይ ላይ ፖሊስምና ሌሊቱን ግን ማንም አይጠብቀውም ዝም ብሎ ነው። አዎ አይ ምን ችግር አለ? ምን የዋ ዘመን እንትን ብሔራዊ ሎተሪ የተመሰረተው በ1954 ዓመተ ምህረት ነው። ጥቅምት ወር ነበር የሚወጣው ሎተሪ ገዛው። እሺ እና ከመግዛቴ በፊት ግን ውብሸት ወርቅ አለማሁ በሀያ ጭኖታል ብሩን። እሺ ልብ አድርጌ እና ቀዳዳ ቀዳዳ አብጅቶለት እንዲታይ ሆኖ ሀያዋን ባና ለብሶ እየነዳ ነው የሚሄደው። ይገርመኛል አሁን ያለንበትን ሁኔታና አሁን ሳስበው ጊዜ ነገሮችን ሳሰላስል የውሸት ወርቅ አለማሁ ነገር በጣም ይገርመኛል። የህዝቡ ነገር በጣም ይገርመኛል። እስቲ አሁን በሀያ ጭኜ ብር መሄድ ይችላለሁ? አሁን ማንም ወደሚል ደረጃ ላይ ደርሻለሁ። ማንም እነማን ነበር ወደሚል ይወስድሻለሁ። እምነት እና አብረን እንትንል ነበር ተከተልን መርካቶ ምናምን ሁሉ እና ሰው ሁሉ ይከተላል። አየዋን አጅበን ዘፈን አለው። ውሸት የሚናገረው ነገር ራሱ ዘፈን አይደለም። ልክ ነው። አዎ ልክ ነው። እሺ እሺ አየው እንግዲህ አያ ይታል አያ ምናምን እያለ አያ እንደሚነዳ ሰው ብር ባህያ። አዎ ከዛ በኋላ እሱ የሚለው ነገር አለ። ማስተዋወቅ ነው። የሚገርም ነው። በጣም የሚገርም ሰው ነው እኮ እሱ። በጣም አይተሽ እንደሆነ እኮ መኪናዋን እኮ ያቆማትም ሲወርድ አንቺን አይቶ ዝም ብሎ ነው የሚወርደው። እንዴት አድርጎ ሰውን ትሪት እንደሚያደርግ በጣም ጋሹ ብሸት በጣም ትልቅ ሰው ነው። ጋሹ ብሸት አየሽው፣ ከማስተዋወቁ ጥበብ ጋር የተያዘ ነገር ነው ሰውን ማክበር። ደግሞ ከሁሉም ጋር መሆን የሚችል ሰው በቃ ከትንሹም ከትልቁም ከማንም ጋር ታዲያ ምን የማያወራው ነገር አለ? ማዝዬ ምን ማስታወቂያ አብረው ሰርተሃል? አዎ ፊሊፕስ ላይ ብዙ ጊዜ እሱ ይሰራል። ሰርቻለሁ። አንዷ ማናት ጸላላ ይተያለሽ ወደ ሱቅ ምን ልትከሽ ባትሬዲንግ ጋር እሱ አላት እንዴ? እነሱ ሲሉ እኔ በጣም ይገርመኝ ነበር። ምድር ጦር ሙዚቃ ዘፋኝ ነበረችው። ማናት ጸዳለ? ጸዳለ እሱ አላት እንዴ? አዎ ይተያለሽ ወደ ሱቅ ምን ልትከሽ ባትሬዲንግ ጋር አዎ ፊሊፕስ አዎ እሱ አልሰራህለትም አንተ ማስታወቂያ? አይ ሰርቻለሁ። ምን ላይ? አንድ የበንትን ነገር ነበረው። ምንድን ነው የዚህ ለልጆች ለምን ግቡ የሚለው የልጆች የባንክ አካውንት ክፈቱ የሚለው ለንግድ ባንክ ነው። እንግዲህ ድሮ መሆን አለበት። አየሽ ለንግድ ባንክ እንደዛ ነው። በጋሽ ውሸት ሌላው ትልቁ ጥያቄ ንግድ ባንክን ካስተዋወቅሽ በኋላ ሌላ ንግድ ባንክ ማስተዋወቅ አትችም። ሌላ ባንክ የለም። ሌላ ሳሙና ብታስተዋውቂ ሌላ ሳሙና ማስተዋወቅ አትችም። በሱ ፕሪንስፕል ነው እንጂ ገና ለገና ሌላ ሬዲዮ መጣ ሌላ ምናምን መጣ ብሎ ሌላ ቴፕ መጣ ብሎ ወደዛ ይሄ እሱ ልክ ነው። አሁን እኮ በአንድ ድምፅ እንግዲህ ብዙ ነገር ይሰራል። ምንድን ሟቹ ልጅ በጣም ወደዋለሁ። እንዴት ነው ቴሌቪዥኑ ማማማ ምናባ ሰፋ ገዣውላ አትልም ምናምን ይሉታል። ምክንያቱም ሲታጠበባ ምድር ጦር ተክሌ ሁለት ቡድኖች ነበሩ አደለ? ሀና ለሚባል አንደኛና ሀና ለ እዚህ ነው አንደኛው ኦርኬስትራ እና ሁለተኛው ኦርኬስትራ። በኋላ ሀና ለ አሉት መሰለኝ። እዚህም ብሔራዊ ቲያትርም ሀና ለ ሀና ላለ ነበረ። ግን አንተ የሁለተኛው ቡድን ውስጥ ነበር። አዎ
አስተዋቂነት ባልባሳት በምን በዚህ በአንዳንዳ ያዙሽ ጥያቄ ላይ ስሜት ነበረኝ ልጆቹ የሚፈልጉ ይነበረ እና ልብስ አዋተን ሁሉ ገስተናል ባንዴታ ሁሉ ገስተናል ሁሉም ሲቀኞቹ የተለየ ልብስ ለብሰው ነው የወጡት ልጆቹ ይሄ እንግዲህ ለአዲስ አመት ዝግጅት ነው ለአዲስ አመት ተሾመ ሲሳይ ነው ተሾመ ሲሳይም አንድ ዘፈን ዘፍኗል ሁለት ግጥሞች አሉት ዘፈኑ ላይ ሁለት ግጥሞች ብቻ ናቸው ራሴን አውቃለሁ ምናምን የምትል ነገር ናት እና እዛ ላይ የነበረ ትንሽ ዜም ላይ ታገኘዋለሽ እዚህ ላይ ምን ብለውታል ይሄ ሰላማዊ ወይም ፉክክር የፉክክር ስሜትን ለመግለጽ ግን አይደለም በጣም ትልቅ ትግል አለ እዛ ውስጥ አንደኛና ሁለተኛ ውስጥ ያንደኛው መሪ ለማደምሰው ነው ለማደምሰው በፊትም ነበሩ በኋላ ለማደምሰው ነው እሺ ለማደምሰው ፒያኖ ሰው ነው ድምፃዊም ነው ደሞ ረጋ ያለ ትውትም አይነት ሰው ነው እንደ ወታደርም አይደለም ምልሽ ይሄ በቃ በለው ፍለጠው ቁረጠው አይነት የሚል ሰውም አይደለም ግን ባለማወቅ ደግሞ የሚናደድ ሰው ነው ባለማወቅ ሲናገሩ ደስ አይለው ባለማወቅ ማን ደስ ይለዋል አለዋቂ ሰው ሲናገር ነው አሁንና እዛ ውስጥ ብዙ እንትኖች አሉ ብዙ ትግሎች አሉ ግን ትግሉ መጨረሻ ላይ የምድር ጥሩ ሙዚቃ ክፍል ነው አጠቃላይ የሚወስደው ውጤት ነው የሚወስደው እድገቱን አዎ እና እዛ ላይ እንኳን አደረሳቸው አማ ለምሳሌ በጣም በቃ የቡዳ አይነት ነገር ነው ምለው እንዴት ያገኘዋል እንዲህ አይነቱን ፈጠራ እንዴት ይፈጥረዋል ምናምን ነው እምለው ልባጊው እኚህ የአስመራው ሰውዬ በደርግ የተገደሉት ማናቸው አስመራ ሄድክ ተብለው የኮዳት ራሱ እሳቸው ሶማሌ ድረስ ሊገቡ ነበር በ50 አማናንዶ ኮዳት ራሱ እና ያኔ ስንት ነው 56 57 ይመስለኛል አዎ በጃንሆይ ነው እኮ በጦርነቱ ጊዜ አዎ በተዛዝ ቤት መልሱት ሞቃዲሾ ሊገቡ ሰውዬው እና እንደዛ አይነት ሰው ናቸው በምንድነው ይሄ አማሃ ተወዳጅ አሁን ማስተዋወቅ ጀመረሱ ደግሞ 55 አመት ስምረት ነው ባስተዋወቂነት ይመጣ በፊት አንድ የንትን የዚህ ሸንጓ አባል የነበረ ሰው ነው የሚያስተዋውቀው የነበረው አንድ ለሁለት አመት ለአንድ አመት ያህል አስተዋውቋል እሱ ነበር የሚያስተዋውቀው እንደዚህ ሰዎች ይመጣሉ ያስተዋውቃሉ ምንም ችግር የለም ዘፈኑ ይሄ ነው ማለት ብቻ ነው ትንሽ አየሽ የክብር ዘመኛ በጣም ይገርም አይነት ማስተዋወቅ ነው ፖሊስ ራሳቸው እንትናቸው ጸጉራቸው ሉጫ ነው መላጣናቸው እንዲህ ራሳቸውን ጠረጋ አድርጎ ሲመጣ ኃይላል ሰው ገና ብቅ ሲል አረማመዳቸው ምንም ናቸው ገና ሲገቡ በቃ ይይዙታል የክብር ዘበኛም እንደዚሁ ነው የተለየ መንገድ አላቸው አሁን አማ ነው እንትኑ የፈጠረው ያን ነገር ያመጣው የራሱ የሆነ ያመጣው እና በወታደሩ ነው እሱ ደግሞ የሚቀልደው ወታደሮች ነን ይልና ስለ ወታደር ትንሽ ይተርክና ከዛ በኋላ ምን ይላል ጊዮርጊስ ብራት ተጣላችሁ እስቲ ክፈቱት እሱ ይከፍቷል ፕሽ አያችሁ ድንበሩ ሲንዳካ ምናምን አሃ ቢራው ሲገነፍል ዲናው ሰራቱ ተነስተዋል አይሽ እና አይ ለወታደርን ያስወድደዋል አይሽ በጣም ትልቅ እኮ ትልቅ ስራ ነው ለምሳሌ አይ እንግዲህ እንደ ሊስትሮቃ ኮተትሽ አይብዛም የሚለው ደግሞ አለ የሊስትሮቃ እንድታይ እውነትም ኮተት እኮ ነው ቀለሙ ዋው ጨርቁ ብሩሹ አይ እንደዛ አይነት ይመለከታል ይሻያል እሳቸው እሱ ደግሞ ለዚያ በቁት እኚህ ፊልም የሀይሌ ገሪማ አባት ናቸው ያመጡትም ከጎንደር እሳቸው ናቸው ገሪማ ታፈረ ለጃንሆይ ቲያትር ለማሳየት ብለው የመጡት ከሻለቃ ሽኔ ጋር ይሁን ከታደሰ ተክለ ጋር ይሁን ይተዋወቃሉ ይመስለኛል እና እኛ ጋር አምጥተው መኝታ እዛ መጥቶ ምንም ችግር አልነበረበትም ከዛ በኋላ ማስተዋወቅ ነገር ሲመጣ እሱ ገባ ምድር ጦርን ያስተዋውቃል ተነቃናቂው የምድር ጦር ኦርኬስትራ ሲለሽ አለባበሱ ምን ጉድ ነው እኮ የእሱ ደግሞ የተለየ ነው እሱም እንደዚሁ ጸጉሩን ሉጫ ነው ልክ ከፖሊስ ጋር የመያያዝ እንትን አለው እና እሱ የሚሄድበት መስመር ደግሞ የተለየ ነው ገጣሚም ነው አሁን አንድ ግጥም አለችው ታምራት የሚጫወታት ታምራት ሞላ በወላጁ ሳቀ በሀገሩ ተረተ ቢማር ተሳሳተ ይሄ እኔ እስከ አጥንቴ ድረስ ነው የሚሰማኝ የምር ነው የምነግርሽ የምር ነው እና ሰዎች ተምረው ለምን ወደቁ በወላጁ ሳቀ ሲል ወደኋላ ከበሬታ ማጣትን ከበሬን ወቀ በወላጁ ሳቀ ባገሩት ደሞ ጠይቀው ነግሮኛል ከውጭ ሀገር የመጣ መጥቶ አገር ውስጥ እና ሚስት ይዞ መጥቷል እናቱ ቤት እንዴት ይወሰዳት
ፈረንጅ ናት። እናትዮ ደግሞ ደህና ናቸው። እና ምን ውስጥ ያስገባት? አየሽው? ንጉሱ ደግሞ እንደሚያደርጉት ቴጌ ጣይቱ ሆቴል እዛ ነው ከተሚቀመጡት ጃንሆይን እጅ መንሳት አለባቸው። ስለሚሰሩት ስራ እዛ መመሪያ መስጠት አለባቸው። እዛ ነው ምግብ የሚበሉት፣ ማደሪያቸውም እዛ ነው። ከውጭ እንደመጡ ከቤተሰብ እንኳን አይገናኙም። አየሽው? አይገርምም በጣም። ወላጁ ሳቀ፣ በሀገሩ ተረት ቢማር ተሳሳተ። አረ እሱ ስንት ነው! በአባቱም የተጠላ እንደነበረ ይነገርለታል። እኔ አዝማሪ ነኝ ነው የሚለውን ዘፈን እንደው ብታሰሚው ጥሩ ነው። የእንትና የማን ነው? ታምራት ሞላ። ኦ አዝማሪ ነኝ። ልክ ነው። አባትየው ሰው ልከውበታል እኮ። እገልሃለሁ ነው ግን እኔ አልሰማሁም። ግን ይህን ያህል ይወራ ነበረ። ይህን ያህል ይወራ ነው። መልካሙ ተበጀም እንደዚህ አይነት ችግር ነበር በቤተሰቡ። አይ እንጋብዛለና ይህንን አሁን ጥሩ ነው። እንደውም እንኳን አመጣኸው። አማሃ ተወዳጅ። እሺ እንጋብዛለን። ተክሌ አማሃ ተወዳጅ የመጀመሪያው ሲሆን አንተ የሁለተኛው አስተዋወቂ ነው። እኔ እንግዲህ ምንሽ እንዴት ብዬ ላስረዳሽ? በፍጹም እዛ ውስጥ መግባት የሌለብኝ ሰው ነኝ እኮ በአማሃ የእይታ ውስጥ። ግን ይረዳኛል። ነፍሱን ይማር ነፍሱን ይማር። እንዲህ ብታረገው ይላል። አዎ ከእንትን ሳልፍ የሆነ ሰው ነክቶኛል፣ አኩርፌ ነው የምገባው ወይ የሆነ ነገር። ይልቁን እዛ ላይ ሾርት ቲያትሮችን እንድንሰራ አደረጉን ሻምበል ታደሰ። ያ ለአንተ ጥሩ ነው እንግዲህ፣ የምትወደው ነገር ሆነ። እንደዛ ነው እንግዲህ። ምድር ጦር ውስጥ ለማ ደምሰው፣ ስዩም ገብረየስ ደግሞ የሙዚቃ አሰልጣኝ ነበሩ ይመስለኛል አይደለ? ስዩም ገብረየስ ሳክሲፎን ነው የሚጫወተው። ሚስተር ዳሉስ አሰልጣኙ ደግሞ አሰልጣኙ የዚህ ስትሪንግ መሳሪያ አሰልጣኝ ናቸው። እነሱን ሃሪቫል ሻው የሚባል በዛን ጊዜ የነበረው ሁኔታ አሁን ሳስበው ምን አይነት መሪዎች እንዳሉን አሁን በቀዳማዊ ኃይለ ሥላሴ ምን አይነት አስተሳሰብ እንዳላቸው ታያለሽ ስታስቢው ነው። አሁን ወደኋላ ተመልሰሽ ያንን የተነገረሽን እንደገና ስታመዛዝኘው እሳቸው እንደመጡ ሙዚቀኛ ከባልጋወራሽነት በ1919 ዓ.ም እንደዚህ ይመስለኛል ውጭ ሀገር የሄዱት ያንን አይተዋል። አየሽ፣ ያንን አይተው አርመኖችን አስመጥተዋል። ከዛ እንግሊዞችም ረዷቸው፣ መሳሪያም ረዷቸው፣ ከሰው ጋር ማለት ነው። ሃሪ ቫልሻው ሙዚቀኛ የሆነ እንግሊዛዊ ነው። አስተዳደሩ ምኑን የዘረጋው የሙዚቃን እንትኑን የዘረጋ መሰረቱን የጣለው እሱ ሰውዬ ነው። ልክ ሻለቃ ሽኔ ደግሞ እንግሊዝ ሀገር ሄደዋል ይማራሉ። ጨርሶ ሲመጡ አመት የቆየ አይመስለኝም። ሰውየው ሲመለስ እሳቸው ቦታውን ይዛሉ። ከባለቀ አየሽው፣ የፍርድ ሚኒስቴርን የምንን ብትጠይቂ እንዲህ አይነት ነገር አላቸው። እንግሊዞቹ ናቸው ይመሩ የነበሩት። ቀስ እያሉ እያስተማሩ ነው። ከዛ በኋላ እና አክሊሉ ሀብተ ወልድ የያዙት ታዲያ ምንድን ነው? የእነሱ ታሪክ ምንድን ነው? አሁን ማናቸው መጫኛ ጫኝ ነው እየተባለ የሚሰደቡ ቤተሰባቸው የሚሰድቧቸው እንትን የሚሰሩ ኮርቻ ምናምን የሚሰሩ ልጅ የሆኑ ተፈጥሮ ይሰለጥ ያወቁ እና እልህኛ ከአክሊሉ ጋር ስምምነት በስተኋላ መጨረሻ ላይ ያልፈለጉ ሰው እየተባሉወልደ ዮሐንስን ነው። አዎ እና እስቲ የእሳቸውን ታሪክ ተመልከች። የት ነው የተማሩት? ማን አስተማራቸው? ውጭ ማሉት ግን ኢትዮጵያን ያገለገሉ ነኝ ሰዎች ያገለገሉ ሰዎች ናቸው። ስለዚህ ምድር ጦር ውስጥም እንደዚሁ በዚሁ አይነት የምር እውነት ነው። አየሹ እና የመጀመሪያውም ነው በነገራችን ላይ ምድር ጦር እኮ በኋላ በነ ጥላሁን ገሰሰ ክብር ዘበኛ ከፍ አለ። ጥላሁን ገሰሰን ንዩ ዮሐንስ ናቸው እኮ ያመጡት ሀገር ፍቅር መጀመሪያ። ጥላሁን ገሰሰን ጀረናል እሱ ወሰደ። መንግስቱ ተካሰዋል እኮ ጃንሆይ ናቸው። በፖሊስ በኩልም ጀነራል ጽጌ ዲዋሉ እንትና ማናት ዘማል ጎራዴው ሂሩት ከምድር ጦር ነው እኮ የተሰረቀችው። ዘመን ጎራዴውን እኮ የተጫወት ዛ ደበቋት ወስደው እንዴ ትናል አልሰማሽም እንዴ? ተስፋ ያበበ ወስደን እኚህ ደቡብ አፍሪካው መሪ የተኙበት የነበረ ኔልሰን ማንዴላ እዛ ውስጥ ደበቅናት። ከዛ የበዓል ቀን ብቃ እንግዲህ ፉክክሩ ነው። ታዲያ ሌላ ምን ነገር አለ? ልክ ነው። ተሾመ ሲሳይ በፒያኖ ትርኢት ያቀረበበትን ታስታውሰዋለህ? አራት መሳሪያ መድረክ ላይ ይዞ ፒያኖ ይጫወት ገብተሻል። ስለ እሱ ንገረን እስቲ። ተሾመ ድንገት ነው ሙዚቀኛ የሆነው። በነገራችን ላይ እዚህ ታሪኩም ላይ ተጽፏል። በድንገት ነው ሙዚቀኛ የሆነው። ሙዚቃ የሚባል ነገር አይገባውም የተባለ ነው። አየሽው? ከዛ በኋላ ክሌሮ
የቃታ መሳሪያ አይደለም በከንፈር ብቻ አስተካክለሽ የምትጫወቹ የባንዲራ ማውረጃ ምናምን ነው እና ሐሙሳሙስ እዛ ነበር የምትለሚለው ሐሙሳሙስ መከላከያ ሚኒስትር ባንዲራ ይወርዳል ትንሽ አጭር ነው ተሾመን ታቂዋለሽ ደግሞ ልጅ ነው የሆነ ቦታ ላይ ብቅ ብሎ ነው ሰዎቹም እኮ ያዩት መሳሪያውም የት ጋር ነው የምትለፈው እና እሷን በኋላ እሱ ደግሞ ተንኮለኛ ሆነ ልጁ ባንዲራውን የሚያወርደው ሰውዬ ያሰቃየዋል እየነፋ ቶሎ እንትን አይለለትም አዎ ያረዝመዋል እና እንዴ ሲያወርደው ችግር ያሰቃየዋል እና እሱም ተናኩ ብሎ ነው እንግዲህ ይቺ ምናምን ሰውን ዛው ነጭንግላቴ ምናምን ነው ይላል በዛ ነው የጀመረው ተንኮል ከዛ በኋላ ሶፕራኖ እሷን መጫወት ጀመረ ፊሉት በፊሉት ተካለ ድንገት ከዛ ዳሱሳ ወሰደው ገባው ማለት ነው ሙዚቃው ገባው ብቻ አይደለም በቃ ዘለቀበት የባንድ ኩመሪ ነበር የባንድ መሪ ባድርጊ ስንት መሳሪያ ነው የት ነው ግን አምባሳደር ቲያትር ነው አራት መሳሪያ ይዞ ለአዲስ ዘመን ንዛን መሳሪያዎች ለማደም ሰው ድምጻዊ ነው ገብተሻል ፒያኖ እየተጫወተ ይዘፍናል ይዘፍናል ለማደም ሰው ዘፈኖቹ ሁሉ ደስ የሚሉ ናቸው በጣም ደስ የሚሉ ዘፈኖች ይዘፍናልና ፍክክር ብቻ አይደለም ውስጡ ያለው አሁን እኮ በኪነ ጥበብ ዓለም ውስጥ ቅናት አለ የሚለውን ነገር ለመናገር የሚደፍር የለም እንጂ አለ እኮ መኖርም አለበት መኖርም አለበት ባለምልዛ እንዴት ነው እንዴት ያድጋል አው አየሽው አው እና በልጦ መገኘት መፈለግ ነው በብለት ነው እነ ተሾመ ጫካ ነበር የሚያጠኑት እንዳይሰሙ አየሽው ዘፈናቸው እንዳይወጣ እዛው ቤት እኮ እዛው ቤት ሆነው ወደር ጦር ውስጥ ሆነው እንዳይሰራረቁ አንደኛው ኦርኬስትራ ደግሞ በቃ ይጆአለው መድረክ ወነሲ ይወረየስ ናቸው ለማድማሙ ነው ሌሎችም አሉ ትልልቅነ ተካ ትራምፔት የሚጫወት አለ ብዙ አሁን ረሳቸው በቃሌ ለማያዝ አልቻሉና እነሱ ደግሞ እንደዛ ናቸው ሰርግ ይሄዳሉ ምናምን በሰርግ ላይ ሀብታሙ ሽፈራው ብዙ ክፋት ይሰራል ምክንያቱም የሱ ዜማዎችን ስትመለከቺ እሱ እየዘፈነ ሰው ሲባል አይናደዳል ሰርግ አይደለ የዳጮማይ እንዴ ነሽ ዱብዬ ዱባይ ሲል ለካይመጣ ለመተው ጥቅጣም ባሉና ሶጥተው ኦርኬስትራውን ሁሉ እንዲባረር አድርጎ የምንጭ ምድር ነው ሰርግ ላይ ደግሞ የምን የዳጮማይ ነው ቾን ሲድሩ እሺ ደምየው ደንባ ብሎ ይሄደ አለ ላይ ታሜ ልብ አዲስ አበባ ምናምን ይያለ ሄዶ እንትኑ አንድ ነው ሲያል በቃ ለውጥ ሁሉ ደፍተውበታል ነው የሚባለው መውጫቱ ሲወጣ ታስሮም ነበር በጣም ይገርማል አይሽ እንደዚህ አይነት ነገሮች ነበሩ እና በዚህ እልህ አሁን ተሾመ እሺ ግጥሟ ሁለት ናት እዘፍናለሁ ነው ግን ራሴን አውቃለሁ ነው ዘፈኑ ሁለት መሆኗን አትይ ያቺ ግጥም ግን ሞጣ ቀራኒው ምነው አይታርስ በሬሳ ላይ መጣው ከዛስ ከዚህ ድረስ ያሉን ከበደም ከያበ ብሔራዊ እንት ላይ ድርሰት ያለው ወይንም ፈጠራ ያለው አልተመዘገበለትም እንጂ ተውፊት ነው ባለቤቱ እሱ ነው የቀረው ይሄ ያሉት ልቦለዶች ሁሉ የተቀዱ ናቸው ብለው ተናገሩ እኔ 7000 መጻፋን ቢያለው ምን አደርጋለሁ ባለቤቴ ከመጣሽ በኋላ ብለው የተናገሩት ነገር አለ የምር በአሁን ጊዜ ይወጣ መታየት ያለበት መስማት ያለበት ንግግር ነው እሱ ንግግር እንታደሰ ሙሉነ ናቸው ያናገሯቸው እና ያ ነው አየሽ በምንድን ነው ይሄን ያንተሾመስሳይ በተሾመስሳይ ራሴን አውቃለሁ ብሎ መዝፈን እኮ በዛ ቤት ውስጥ ዶሽ ነው እኮ ምን ነው አጭር ነው እና በኋላ በኋላ ለመደው ዶሽን ወደደው እንጂ ምርት እንዳደረ ነበር ካንድ ልጅ እንደሱ ይሆነልህኛ ልጅ ነበር ደሙ ለኛ ይሆነ ልጅ ነበር እንደበክ ወደ ኋላ ሄደው ተላት ነው በግንባራቸው ሁለቱም ወደቁ ሐኪም ቤት ሄዱ ወይ ታሪክ አይ እንደዛ አይነት ልጅ ነው ምኑ እና ያችን ነገር ለማስተላለፍ መሳሪያውን ደርድሮ ያችን ግጥም አንድ ጊዜ አለ ከዛ በኋላ መሳሪያ ነበር የሚጫወተው አለ ያመስ ያውን መሳሪያ ሲጫወት አንዱን ካወቅሽው እኮ ሁሉንም ታውቂዋለሽ ልክ ነው ለማ አየን አሁን እንዲህ ተንተስ ይገባ ሁለተኛ እንግዲህ መዝጊያው ሲሱ ነው አይደል ባፍንጫው ነው የቃኘው ፒያኖ
በአፍንጫው ተጫወተ። ለማ ተሾመ ከለቀቀ በኋላ ለማ በአፍንጫው ነው የተጫወተው። ፒያኖን ደንበኛ ዜማ እየዘፈነ እድገቱን ይተው በሌላ በቁ በጣ አይላስብ በጣም ይገርማል። አየሽው? እና ያ ነው ሌላው አስተያስቢው እነ ሲሉን ወረየስ ምን ነው ያገሪ ሰው ያልመታከቱ ትልቅ የሥራ መስዋዕል ፍርድ ቤቱ አንድ ግርበጫማ በሌላ ዜማ ነው ማስተዋወሰው አንድ ግርበጫማ ሸለሉ ይሄደ ሌላው ሲደናበር በድንጋይ ታረደ። አያሳዝንም ወይ ሰው አድራጎቱ? ዘር መለየት ነው እስኪ ተመልከቱ። ምንሽ በአምሳዎቹ ውስጥ ነው ይዘው የተዘፈነው? አዎ እነዚህ የለውጡ እሳት ለኳሽ ጫሪዎች አይደሉም እንዴ? ዛሬ የት ነው ያሉት? ነጥቀ ጨዋቃ ልክ ነው። አየሽው? የዓለምንም ደም እንከኖዩ ደም በቀና መንፈስ ኢትዮጵያ ትቅደም ብሎ የመጀመሪያ መዝሙር ድርጦት ሲዘምር እኮ የምር ለውጡ የምር እኮ የዛሬው ጥቁር የጨዋታ እንግዳችን ተወዳጁ ተዋናይ አዘጋጅና የተውኔት ደራሲ ተክሌ ደስታ ነው። ግን ተክሌ አንተ ደግሞ እንግዲህ ሁልጊዜ ፈጠራ መጠቀም እና ፉክክር ምን ነው ነው በምን ልግባ? አዎ አንተ እርግብ ይዛ ገባህ እንዴ? ነው ነው አልተሳካም። እርግብ ወደ 30 እርግቦች ሞቱብኝ። አሰልጥኝ ወደ 30 አርግቦች በኋላ 10 ተረፉልኝ። እንግዲህ መድረክ ላይ እንኳን ከዘመን ዘመን አሸጋገራችሁ ለማለት ለምን በቃል ይነገራል? ለምን እርግቦቹ እንትን ይያሉ መድረክ ላይ በአራት ማዕዘን ሆነው ለምን አይንደበብም? በያሰብኩ እንኳን አደረሳችሁ የሚለው ነገር ልክ ሁለተኛው ኦርኬስትራ ሲገባ ማለት ነው። አለባበሳቸው ደግሞ ሌላ ነበር። አላዩም የነሱ ልብስ በፍጹም አላዩ። ልብሱን በደንብ ነው ያሰራነው። በዱቤ ነው ያሰራነው። ደብቃችኋታል? ደብቀናል። በዱቤ ነው ያሰራነው። ባርኔጣ ሁሉ አላችሁ። እንደውም ተሾማ አንድ ፎቶግራፍ አለው። ባርኔጣው አለች። ሁልጊዜ ያደርጋት ነበረ። ሌሎቹ ጥረውት ይሁን አላውቅም፣ እሱ ግን ያደርጋት ነበር። ጥቁር ባርኔጣ ወይም አዲስ አምሮብኛል ብሎ አዲስም ገዝቶት ሊሆን ይችላል። ግን ያንን ነበር የሚሉት። ይሄ ለመጀመሪያ ጊዜ አሁን ስካርፍ ነገር ወጣቱ እንትን ያደርጋል። እንደዛ ልብሱ እንደ ክራቫት እሱ ነው የታሰረው። ስካርፉ ነው የታሰረው። አስተስ ነብፍ ያለ ነው እዚህ ላይ እና አበባ አይነት ነገር ነው። ነጭ ሸሚዝ ነው፣ ጥቁር ልብስ ነው። ጫማቸው ምን ልጆች ናቸው ደግሞ እና ይዘው ሲገቡ ታምር ነው። ይህንን አንደኛው ኦርኬስትራ ላይ ነው አላየም። እና አሁን ያችን እርግቦች ላይ አሁን እርግብ ለመልቀቅ ነው። እኔ ልምምድ ነው። ምድር ጦር ሙዚቃ ክፍል አዳራሽ ውስጥ ነው እና ልምምድ የመጨረሻ እንግዲህ ሻምበል ታደሰ ተክሌን አሳይቻቸው ሜዳው ላይ በጣም ነው ደስ ያላቸው። በጣም ነው ምክንያቱም እንትን ሞርውር እንደዚህ ነው የምወረውራቸው እና ወደፊት ምና አዎ ልክ አሁን መርገብገብ ይጀምራሉ። ሲርገበገቡ ቀጥ ቀጥ መሄድ ነው መብረር ነው የሚፈልጉት አይደለም? ሁሉም ይበራሉ። ስለዚህ ቀጥ ብሎ ይታያል። በጣም ደስ አላቸው። በጣም ነው የተደሰቱት። አሁን እሱን ለመጨረሻ ግን ማሳየት አለብን እዛች አዳራሽ ውስጥ። ይሄ መጨረሻ ድሬስ ሪሀርሳል እንደሚባለው ነው። ኦርኬስትራው ከመግባቱ ያን ስለቅ የጥንቆላ ስራ መሰላቸው እና በመስኮት ነው ድፍጥጥ አርግቦች ነው ድፍጥጥ። ይህን ምነግርሽ ምንድ አሁን ያሉ ሰዎች ባሉበት ነው ምነግርሽ። ከዛ በኋላ እኔ ሄጄ ሻምበል ታደሰ ጋይቼ ቁጭ አልኩ። መቼም ከዛ አይመቱኝም እሳቸው የሚያዙኝ። በጣም ተናደዱ። በጣም የፈጠራ ስራ ነው። መግደልን ምን አመጣው? እርግብ መግደል ምን አመጣው? እና አዘንኩ። እኔም እሳቸውም ይዘው ይሄዱ ወደ ቤት፣ ወደ እህቴ ቤት ይዘው ይሄዱ። እዛም አደር የለብኝ። አዎ ችግር ነው። ዘም በቃ አትምጣ፣ ከችግርህ እኔ ጋር ትመጣለህ ምናምን አትምጣ። በቃ 15 ቀን ፈቃድ ሰጥቻለሁ አሉኝ። እኔ ግን አላረፍኩም አላረፉ። ስዩም ገብረ ኢየሱስ ሁለተኛ ኦርኬስትራ ውስጥ ስለነበረ ሲራክ ሚካኤል ቤተ ክርስቲያን አምድ ሃይማኖት የሚባል እዛ ሄደና ቲያትርን ሰራ ነበረ። ከሲራክ ታደሰ ጋር ከሲራክ ታደሰ ጋር ሲራክ ተቀጥሯል። ምድር ጦር ያኔ ምድር ጦር ተቀጥሯል። አሁን እሱ እኔን ግርማ ሞገስን አንድ ሌላ ቫይለን የሚጫወት ልጅ እዛ ሄደን የከሚካኤል አዳራሽ ቦታ አለ አዳራሽ ለመስራት በደንብ አሰርተናል።
አርማ ማለት ነው። ቁልቢ ሄድ እሱ ልንሸጥ እና ሙዚቃው መዛሄዷል። አዎ ጃንሆይ ወጥ ዘቆታ ላይ ያንድ ኮሎኔል ልጅ ሲራስ ቲያትር የነበረሽ ልጅ እንትን ጃንጥላ ይዛለች ብር መቀበያ አላ 100 ብር ይሁን እንዲጣል ሲያደርጉ ወይ አባባ ጃንሆይ ያለቻቸው እቺን ብቻ እቺን ብቻ አዎ ይቺን አባባ ጃንሆይ እዚያ ያለ መኳንንት በሙሉ ደረቀ እሳቸው አያል በነገሩ ቫይለን ልባድርጊ ምድር ጦር ሙዚቃ ክፍልን ያቋቋሙ ሰው ናቸው ውጪ ዓለማዊ ቫይለን ከበሮ ማን ያዘው ሲራክ ነው እንደ እንዝርት ነው የሚሽከረከረው ሲራክ ወጣት ነው ቁመቱን ታቀዋለሽ እንዲህ ሲዞር ሲሽከረከር ለጉድ ነው ግርማ ሞገስ ሳክስፎን ይዟል ያ ያልኩሽ ልጅ ቫይለን ይዟል ያንን ነው እና ሲራክም እንትን ይያለ ነው ሌላም ልጅ አለ ደግሞ ማናት እቺ ፖለቲከኛ ሆና የነበረች ስሟን ረሳሁ ይህ የነበረች አገር ፍቅር ነበረች አልማሰይፉ አዎ አልማሰይፉ እሷም ትዘምራለች ልጆችም ይዘምሩ ልጆች ነበሩ እና ያን መዝሙር እየዘመሩ በጣም ደስ ብሏቸዋል መኳንንቱ ጀረናሎቹ ነው በጣም ተገርመዋል በዚህ ውስጥ ነው እንትን ይዛ የመጣችው ወደሳቸው ቻንትላ እርዳታው ናምጥ ወይ ጨመሩ ታዲያ ወይስ በዛው ቀረ አስጨምረዋል እኮ ከኪሳቸው አይደለም እሳቸው ናቸው አዘዙ ሳጋ ነው ከዛ በኋላ አዩ ሁሉንም ሲያው ወደ 15000 ብር ገደማ ነው የተሰበሰበው በዛን ዘመን ልባት ሁሉንም አያቸው ሰጡ እንዴ ሰጡ እና ያን አዳራሽ አሰራቸው አዛ ማን ተሰራም ያው ይገባል ወዴት እንደምሄድ አይታወቅም ጀረናል ድረስ ሄዱባለ ነበሩ የእንትናችን የምድር ጦር እሳቸው ነበሩ እንትናችን ምንድነው የበላይ ተባቂያ እሳቸው ደግሞ በጦር ውስጥ ሁሉ እንድናሳይ ሄደን የአዲስ አበባ ዩኒቨርሲቲ ልጆች አሉ እዛ ውስጥ አዲስ አበባ ዩኒቨርሲቲ ልጆች ዘማሪዎች ናቸው ቲያትር ይጫወታሉ እና እኔን ያስፉኛል የሆነ ነገር ያስፉኛል ብዙ ቸገረኝ እና የሆነ እንትን አለኝ ምልሽ የሚነግሩኝን የመጻፍ የመግጠም ምናምን ነገር ነበረኝ አውታው አው እና መላኩ አሻግሬ ዓለም ግዜና ገንዘብ ብሎ አንድ ቲያትር ጽፎ ነበር ያንን ነገር ሐሳቡ ሁሉ ግዜ እንዲህ ቢሆን ኖሮ ይያልኩ አስባለሁ እና ዓለም ነው የሚለው እሱ ግዜና ገንዘብ ነው ያ እኔ ዓለም ነው ያልኩ እና ዓለም በሶስት ተከፍላለች ነው ግጥም ነገር ነው እዛ ላይ የተሰራው ሐሳብ ሰጥቶኛል ያ ነገር በጣም ተወዳጅ ሆነ ለምን ሀገር ፍቅር አንሰራውም ብለን አሰብን ልጃቸው አሜሪካ በካሳ ከበደ አማካኝነት ካሳ ከበደ በጣም ያከብረኛል ነፍሱን ይማር ነፍሳቸውን ይማር አዎ አሜሪካ እሱ ነው ባለም ፀሐይ አማካይነት የተቀበለኝ ማለት ነው ግን ደማንኛውም አው ዓለም የሚል እንትናንና አሁን እሱን ይዛችሁ ዞራችሁ ሰፈናል በአገር ፍቅር ለግምገማ ቀርቦ አው እሳቸው ስማቸው ጠፋኝ ቀይናቸው መልከመልካም ልጃቸው እዛ ቤን ይባላል ሚኒያም ነው ቤን ሲሉን የፈረንጆች ፈረንጅ መስለው ይነበር በኋላ እዛ ላይ ልከው እሱ ጋር ልከው ይብረወቸው ሄጀ ሳይው እንዴ አንተ አባትን አቃቸዋለሁ ልበል ምናምን አልኩ መልኩ ልክሳቸውን መስለው ሳንሱር ከለከለብህ አለኝ አይ አይደለም ነገሩ ደስው አይደለም አልኩት እሳቸው ደግሞ ያንን እንትን አይተው መተው አዘው ነው እሳቸው እንኳን አልመጡም ሰዎች አይተው ጽሁፉን እንትን ብለው አስጠሩኝ ከየት ነው የመጣው እንደዚህ መረመሩኝ እሳቸው ይሄ የመጽሐፍት ተርጉመዋል ጽፈዋል ስለ ግጥሞችም ጽፈዋል አስተያየት አላቸው አሁን እሳቸው ምን አሉ መረመሩኝ ሲመረምሩኝ የኔ እንዳልሆነ ተረዱ የኔ ሐሳብ እንዳልሆነ
እና ይቀራሉ? አዎ መከረኝ በጣም መከረኝ። ቀይ ነው እኮ ደግሞ ያለበስኳቸው። ቀይ ልብስ ተዋናዮቹን? አዎ ቀይ ልብስ። ቀዩ ልብስ ስለተሰጠን ለበስ ነው። መስቀል ይዘው ነው እኮ የሚመጡት ለጦርነት። ቲያትር ነው። አዎ ልክ ነው። እና በዚሁ ቀረ ሳይታይ? ቀረ። ግን እንትን እዚህ ማን ነው ማሰልጠኛ መኮንኖች ማሰልጠኛ እዛ ጀነራል ደረስ ይባል ረዱንና እዛ ሄድን። አሁን እዛ ያሉ ሰው እንትኖች መኮንኖች ምናምኖች ነገሩ ገብቷቸዋል። ስክሪፕቱ ሲሉ የአዲስ አበባ ዩኒቨርሲቲ ልጆች ሳንቃ ውስጥ ከተቱት ጠፋ። ስክሪፕት ይዘናል ከተቱት ዘው አጠፉ። አይ ስክሪፕት አልያዝንም እኛ ከቃላችን ነው የምንለው ምናምን። እኔ ዝም አፌን ከፍቼ ዝም አልኩ። እነሱ ግን አሉት በቃላችን ነው ያለ ምናምን አሉ። እና ቀረበ ግን አዎ በኋላ ችግር አልፈጠረም ምንም። እንደ ደረሴ ልባል እያሉ አየሽ። ከዛ በኋላ ነው አየሽ ለካ እንዲህም አለ የነ አቤ ጉበኛ አካሄድ፣ ሌላው የፍቅር እስከ መቃብር ሻምበል ታደሰ ተክሌ ናቸው ገዝተው የሰጡኝ ፍቅር እስከ መቃብር። በኋላ ነው የገባኝ። እንዲህ እነዚህ ሁሉ ናቸው እንግዲህ አንተን የእነንትና ማን ነው የዚህ ከአድማስ ባሻገር እነ ሉሊት የእሱ ሴቶች ደግሞ አየሽ እንዴት ነው የሚፈጥራቸው። አሁን እንትና ማን ነው ይሄ ቀይ ኮከብ እንዴት አድርጋ ነው ያንን ገጠሬ ሰው ያቢው ጥበቃ እቤታቸው ያደገ እንዴት ነው የምትረግጠው? እናንተ ተጠቅማበት ብሽሽቱን ብለው ነው የምትሄደው። ተክሌ እንግዲህ እነዚህ ሁሉ ናቸው እኔን ወደ ብስለት ደረጃ ያደረሱኝ ነው የምትለኝ። ቶማስ እዚህ ውስጥ አለ። ቶማስ አበበ ተሻሙባት ሲስኳት ሲያቅፏት ሲያቅፏት የሚያዘልኳት መስለው የኔ ሆድ ሲሏት አንዱን እንደመያዝ አይታና ታዝባ ለዘረጋ ሁሉ አለቀች። ተቀ ይሄ አምባሳደር አልጋ ማንጠፏ ነው የዋትቻው ድልዳይ ብርድ ልብሱን ከስር አንሶራውን ከላይ እንጀራ ማልጋግር ወጥ አልሰራም ብላ ሄደች ወደ ጉልት ዘንቢላ አንጠልጥላ የሚል በኃይሉ ነው። በኃይሉ በጣም በቃ እንደው እና የማይመች አምባሳደርን አሁን ይችን እንትኗን ሳልፍ ይቺ አምባሳደር ቲያትር አሁን ዘግተው በዛ በኩል ነበር የምንገባው። ሮጦ ከዛ ተከተልኩት። በጣም ወዳጅ ነው። ተናዷል። ሄዶቻ ብቅ ሲል ለቀም አደረገው። እቃ ይዟል እኮ በእጁ። እሷን አንጉረሮናል። እንዴት እናት ግን እህትህን ሚስትህን ፍቅረኛህን እንዴት ትሰድባታል? አዲስ ዓመት ነው። ያኛውን ምን አይነት ዘፈን እንደሆነ ትዝ አይለኝም። ለመስቀል ይህን ዘፈን ዘፈነ ቶማስ። ብሔራዊ ቲያትር ሲሰራ በግራም በቀኝም ሰበነኮች ናቸው የተሰለፉት። ሊሸልሙት ሰበነኮች። በጣም ይገርማል። እዚህ ውስጥ ነው ያደግኩት ማዝዬ። የማልጥመው እኔ እንጃ ዛሬ እንዴት እንደተጫወትኩም አይገባኝ። እንዴ የማይገባኝ ነገር ነው። ምክንያቱም ምንም አይጥመኝ። እውነት ነው የምልሽ፣ ስብሰባ አይጥመኝ። አንበጣ ልታበሉት ነው እንዲህን ሰራዊት ብዬ በጥብጬ። እናንተ የባህል ሚኒስቴር ናቸው ሰብሳቢዎቻችን እና ግማሽ ደሞዝ ምናምን የሚል ነገር እና እኛ የኪነ ጥበብ እንትን የምንሰራለን ይሄ ዘፈንም ምንም በየቦታው ስለምን እናንተ ምን አገባችሁ? እዛ ውስጥ እናንተ አዋጡ፣ እኛ ቲያትርም ሰርተን ገቢ እናስገባለን። እዚህ ላይ ልናስባቸው የሚገባ ቢኖር ደሞዛቸው አነስተኛ የሆነ ጽዳት ሰራተኞች፣ አስተናባሪዎች፣ እነዚህ ሰዎች ለራሳቸው የሚረዱ እንዴት ይከለከለ? እነሱም ብድቃ እንዴ አገር አይደለም እንዲህ አሉ። አየሽ፣ እንደዚህ አይነት ሰው እዛ ውስጥ ነው ያደግከው ተክሌ። እዛ ውስጥ ነው። ለዛሬው ይበቃናል ተክሌ። እንቀጥላለን በሌላ ፕሮግራም። ግን ከምድር ጦር አልወጣንም ተክሌ። አሁን ስለዚህ የምድር ጦር ዘፈኝ እኔ ካለው ልንወጣ አንችልም።
እውነቴን ነው የምልሽ። እሺ፣ ስለዚህ አሁን ከምድር ጦር ሙዚቃ አፈልገን ህይወት ይዛው ስትን ያለ እንጋብዛለን። ሙዚቃ ሀብታሙሽ ፈራው አለ። ስዩምን ታገኘዋለሽ? ስዩም ገብረየስ። ገብረየስ ነው አንድ ግላይ ጫማ። ሀብታሙሽ ፈራው እንግዲህ የሀብታሙሽ ፈራው ምንድነው? ማሽላዬን ወባበላው ነው። ማሽላዬን ወባበላው። ሁለተኛ ደግሞ ሲራክ ታደሰ የገጠመለት። ሲራክ ታደሰ ደግሞ እንብተነ ገጣሚ ነው። አንደኛ ዜመኛ ነው። እሱ የገጠመለት ባንዲት ሉክ ወረቀት ጀምር ያለ ዶሴ የሚለው። አዎ አዎ። እነዚህ አመት አሁን ለአመት ባል መቼም ያው ሀዘንና እንጉርጉሯ እና በዛም ብዬ ነው ማሽላዬን ወማበላው እንዳርኩ። ማሽላዬ ወማበላው እንኳን ማይ ይብላው ነገዴ የሰው ነገር አትስማ ሆዴ። ተክሌ፣ በዛሬው ጨዋታችን ከምድር ጦር ግቢ አልወጣንም። ገና ሀገር ፍቅር አለ፣ ብሔራዊ ቲያትር አለ። ሳምንት በዚሁ እንቀጥላለን ጨዋታችንን። ለአንተም መልካም በዓል። የሳምንት ሰው ይበለና ተክሌ።